2016 ዓመተ ምህረት ለሁላችንም ኢትዮጵያውያን በሀገር ውስጥ መሆነ በውጭ ላለን በሙሉ የሰላም ጊዜ እንዲሆን መሳሪያ የሚያርፍበት ጊዜ እንዲሆንልን እና ፊታችንን ወደ ድህነታችንን ወደ መቅረፍ ወደ ልማታችን ችግራችንን ወደ መቅረፍ የምንሄድበት ጊዜ ይሆናል ብዬ ተስፋ አደርጋለሁ። አስማኛይዞሽ ባየ ተስፋ ግድም ኢትዮጵያ ሀገራዊ ምክክር ኮሚሽን ለሀገራችን ህዝቦች በትጥቅም ላይ ላሉ መሳሪያ ላነሱም ለሁላችንም በየጊዜው ጥሪ ያደረገበት ጊዜ ነው። ወደ ሰላም መድረክ እንዲመጡ ወደ ግጭት የወሰደን ችግሮቻችንን በሙሉ መፍታት ካለብን እና አማራጫችን ብቸኛው ነው ብዬ ማስበው ጠመንጃ ሳይሆን በሐሳብ ተነጋግሮ ተሰማምቶ ተደማምጦ ተወያይቶ እና ተመካክሮ ወደ መግባባት መምጣት ሳታፊዎችን ለይተን ወደ አጀንዳ መሰብሰብ ወደ አጀንዳ መቅረጽና ወደ ኢትዮጵያ ሀገራዊ ምክክር ኮሚሽን እንሳተፉ በርካታ ሰዎችን ከሀገሮችና ከኢትዮጵያ ውስጥ ካሉት መርጦ ወደ ምክክሩ እንዲመጡ ማድረግ ነው ዋናው 2016 ቅዳችን። ይህንንም በጥር ወር አካባቢ እግዚአብሔር ፈቃድ እንግዲህ ጦርነት ላይ ያሉ ግጭት ላይ ያሉ ወገኖቻችንም መሳሪያዎቻቸውን አስቀምጠው ይመጣሉ በሚል ሳቤ እንግዲህ 2016 የ2015 ዓመተ ምህረትን ትካዜያችንን አዘናችንን እና ብሶታችንን መከፋታችንን 2016 ይክሰናል ብዬ ተስፋ አደርጋለሁ። ቸም ተስፋ ጥሩ ነገር ነው እና እንግዲህ መልካም 2016 ለሁሉም ወገኖቻችን በስደት ላይ ላሉ በመፈናቀል ላይ ላሉ ወደ ቤታቸው የሚመለሱበት ጊዜ እንዲሆንላቸው የታመሙ የሚድኑበት ጊዜ እንዲሆን እና በርማት ላይ በማረሚያ ቤት የሚገኙ ወደ ሰላማዊ ህይወታቸው የሚመለሱበትን በትጥቅ ትግል ላይ ያሉ ወይም በጦርነት ላይ ያሉ ወገኖቻችን በሙሉ መሳሪያዎቻቸውን ተቀምጠው ወደ ቤታቸው የሚመጡበትን ከሁሉም በላይ በግጭትና በጦርነት የሚጎዱት ሴቶችና ህፃናት እንደመሆናቸው መጠን ህፃናት ወደ ትምህርት ቤት የሚሄዱበት ሴቶችም ልጆቻቸውን በስርዓት የሚያሳድጉበት አረጋውያን የሚጦሩበት ጊዜ እና የተሻለ ዘመን መቼም መልካም ነገር መመኘት መልካምን ያመጣልና ፈጣሪያችን የተሻለ ዘመን እንዲያመጣልን እየተመኘውኝ የፋና ብሮድካስት ኮርፖሬሽንም ይህን ድል ስለሰጠኝ ለተቋሙ እና በተቋሙ በኩል ለመላው ኢትዮጵያ ህዝብ በውጭም በሀገር ውስጥም ለሚኖሩ መልካም ጊዜ እና መልካም አጋጣሚ እመኛለሁ። እግዚአብሔር ይስጥልኝ።